በትግራይ ህዝብ ላይ የተፈጸመውና አሁንም እየቀጠለ ያለውን ጄኖሳይድ ለዓለም አቀፍ ማህበረሰብ በማሳወቅ ተጋሩ ዲያስፖራ የአንበሳውን ድርሻ ይወስዳሉ። ተጋሩ ዲያስፖራ በያሉበት አካባቢ ባገኙት አጋጣሚ ሁሉ በትግራይ ህዝብ ላይ የደረሰውን ጭፍጨፋ በመቃወም ዓለም ትኩረት እንድትሰጠውና ጄኖሳይዱ እንዲቆም ያለ እረፍት ሰርተዋል። የትግራይ ህዝብ በተሰማራበት ዘርፍ ሁሉ ትግሉን የሚያግዝ አጋጣሚ ካገኘ ሳያባክን እንደሚጠቀምበት የሚያረጋግጥ ቪዲዮ ከወደ ቤልጅየም ተገኝቷል። አንዲት ትግራዊት እንስት በትግራይ ህዝብ የደረሰው ግፍና በደል እንቅልፍ ነስቷት በአንድ ሬስቶራንት ሲመገቡ የነበሩትን የፋሽስቱ ቡድን ተቀላቢዎች ሬድዋን ሁሴንና አህመድ ሽዴን አዋርዳቸዋለች። ተጋሩ ቤተሰቦቼን አጥቻለሁ። ትግራይ የሰቆቃ ጊዜ እያሳለፈች ነው። እነሱ ግን እዚህ አማርጠው ይበላሉ፣ ይጠጣሉ። የሬስቶራንቱ ጠባቂ ንግግሯን ሊያቋርጣት ሲሞክርም ዓላማዋ ሬስቶራንቱን መረበሽ ሳይሆን በትግራይ ጄኖሳይድ የፈጸሙትን የፋሽስቱን ሹመኞች መኮንንና መቃወም እንደሆነ ሳግ ይዟት እምባ እየተናነቃት በጨዋነት በፈረንሳይኛ ቋንቋ አስረዳች። ሬስቶራንቱን ስለረበሽኩ ይቅርታ፣ እናንተንም ከረበሽኳችሁ ይቅርታ። ነገር ግን የኢትዮጵያ አምባሳደር ተብዬው ያለ ፍቃድ እየቀረጸኝ ነው። ይህንን የማድረግ መብት የለውም፣ ምክንያቱም ማንም አይደለም ተራ ሰው ነው። አባቴ አሁን ላይ በሞት አፋፍ ላይ ነው የሚገኘው። በዚህ ሰዓት ብቻ እንኳን በርካታ ተጋሩ እየሞቱ ነው። ይህንን እናንተም ታውቃላችሁ። እነዚህ የትግራይ ህዝብ ደም መጣጭ ፋሽስታውያን ወገኔን፣ ቤተሰቤን፣ የትግራይን ህዝብ አሳጥተውኛል በማለትም የጄኖሳይድ ተግባራቸውን አጋልጣ ራቁታቸውን አስቀርታ አንገታቸውን እንዲደፉም አድርጋቸዋለች። ቤተሰቦቼን ገለው እነሱ እዚህ ይዝናናሉ። ምንም እንዳልፈጸሙ ሆኖ ተቀምጠዋል። ይህች ትግራዊት እንስት ታዲያ የፈለገው ቢመጣ ተቃውሞዋን የምታሰማበት እድል ላለማባከን በድፍረት ግን ደግሞ እንባዋ እየተገዳደራትም ቢሆን የፍላጎቷን ሞልታለች። ከፋሽስቱ ቡድን ልዑካን አንዱ ፎቶ በማንሳት ሊያሳቅቃትና ሊያስፈራራት ቢሞክርም እሷ ግን ለህዝቧ ህልውና የበኩሏን አስተዋጽኦ አድርጋለች። አትቅረጸኝ፣ እየቀረጽከኝ አይችሃለሁ። አድርገው፣ እኔ የምኮራባት ሀገር አለችኝ፣ ትግራይ ናት። የህወሀት ሹመኛ ነበራችሁ፣ አሁን ላይ ግን ክዳችኋል። የዚች ትግራዊት እንስት ድፍረት የተሞላበት ተቃውሞ ተጋሩ ዲያስፖራ ባገኙት አጋጣሚ ሁሉ ሊጠቀሙበት የሚገባ እድል በማለት ብዙዎች በማህበራዊ ሚዲያ እየተቀባበሉት ይገኛሉ። ሬስቶራንቱ ውስጥ የነበሩት የውጭ አገር ዜጎችም የዚችን ትግራዊት እንስት ንግግር ሰምተው ጄኖሳይድ የፈጸሙትን ሰዎች ከፊት ለፊታቸው ተቀምጠው ሲያዩ የተሰማቸውን የመሸማቀቅ ስሜት የፊታቸው ገጽታ ይናገራል። ይህም ጄኖሳይድ ምን ያህል እንደሚጸየፉት የሚያረጋግጥ ነው ተብሏል። ቅልቡ አህመድ ሽዴ እሱ የሚያገለግለው ፋሽስት ቡድን ያወደመውንና ያዘረፈውን ታሪካዊ የነጃሽን መስጅድ ምስል የድረሱልኝ ጥሪ ማቅረቢያ አድርጎ ከስዑዲ መሪ እጅ መቀበሉም በበርካቶች ተቃውሞ እንደደረሰበት ይታወሳል። የዚች ትግራዊቲ እንስት ድፍረት ታዲያ ተጋሩ ዲያስፖራ ሊቀጥሉበት እንደሚገባም እየተገለጸ ይገኛል። በንግግሯ መሀል ትግራይ ታሸንፋለች የሚለውን ሀረግ ደጋግማ መናገሯም የትግራይ ህዝብን የዓላማ ጽናትና ያልበገር ባይነት መንፈስ ያረጋገጠም ተብሏል።